ስሜ ሼፕ ጸጋ ይባላልኝ። የመጣሁት ካዋሪ አካባቢ ነው። ከዚህ በፊት በመርጡ በጋታ ተወዳድሬ ነበር። አሸንፌም ቢለውስጪ ነበር። ሼፍ ያደሳ ጭምጻ ይባላል። የመጣሁትም ካቶብ ሲሰራ ጫፌ ሰፈር ከሚባል ሰፈር ነው። ከዚህ በፊት በነበረኝ ውድድር ቢላ አሸንፌ ነው የመጣሁት። ሼፍ ካዱ ተሰማ ይባላል። የመጣሁት ከሀያት አካባቢ ነው። በኤቢኤስ ምርጡ ገበታ ላይ ዛሬ አመት ከምናምን አካባቢ ላይ ተወዳድሬ ነው። የቢላ አሸናፊ ነበርኩኝ። ከዚህ ተወዳድሬ ከወጣሁኝ በኋላ በዙሪያ በነበሩ ቤተሰቦች ወይም ደግሞ ጓደኞቼ እንዲሁም የማላቃቸውም ሰዎች ጭምር ጥሩ አስተያየትና አድናቆት ሲሰጡኝ ነበረ። ካልጠበቅኳቸውም ሰዎች ግብዣ ተደርጎልኝ ነበረ። በዚህ ደስተኛ ነበርኩኝ። አክቹዋሊ ስሙን አላስታውስም፣ ያኔ ጋበዝከኝ ሰው አመሰግናለሁ። ከቲቪ በኋላ ብዙ ስልኮች ተደውለውልኝ ነበረ። አብረን እንስካ የሚል ስልኮችም እየተደወሉ ከሆቴል ማናጀሮች ምናምን ተደውለውልኛል። አብዛኞቹ እየደወሉልኝም ያሉት እስካሁንም ድረስ አሁንን ያለሁበት ቦታ አሪፍ ቦታ ላይም ስለነበርኩ ነው። እና ከዛም ከድርጅቱም የተጠየኩት ጥያቄ አለ፣ ያሱም ፕሮሰስ ላይ ስላለ ነው። በቲቪ ከታየሁኝ በኋላ በጣም አሪፍ አስተያየቶችን አግኝቻለሁኝ። ከስራ ባልደረቦችም ያው ከኔ ጋር በመስራታቸው እድለኛ እንደሆኑ ይነግሩኛል። ከአለቆችም የተሻለ የደሞዝ ማሻሻያም እድገቶች ተሰጥተውኛልና በኤቢኤስ በመታየቴ በጣም ጥሩ እድል አግኝቻለሁኝ። ስራ ቦታ ላይ ጥሩ የሪኮግኒሽን አግኝቻለሁኝ። ከወጣሁኝም በኋላ ሽልማቶችም ተበርክተውልኛል። ከዚህ ውጭም ደግሞ ጥሩ የስራ እድሎች መጥተውልኛል። ቅጽል ስም ወጥቶልኛል። ቅመማ ምትባል ስም በየሄድኩበት ሞል ላይም ሊሆን ይችላል የተለያየ ቦታ እንደ በስራ አጋጣሚ ሲሄድ በቃ ሰዎች ሲያዩኝ ቅመሟ እንዴት ነሽ ሰላም በቃ አላ ቅጽል ስም ተሰጥቶኛል ማለት ነው። እዚህ ቲቪ ላይ በመታየት ጎበዝ ጎበዝ ተወዳዳሪዎች አሉ። እነሱን አሸንፌ የተሻለ ውጤት አምጥቼ ቢላውንም 30 ሺህ ብሩንም ይዤ እሄዳለሁ ብዬ አስባለሁ። ያው አሁንም ቢሆን ተዘጋጅቼ የመጣሁት እስከ ቢላ ድረስ የሚያደርስ ነገር ተዘጋጅቼ ነው የመጣሁት። ያው እንግዲህ በተሰጠኝ ቅጽል ስም መሰረት ያው ዛሬም መጥቻለሁ። ቢላውንም ስሜንም አስቀጥላታለሁ። እንዴት ሰነበታችሁ የኢቢኤስ ቤተሰቦች? እናንተን የሚያስተምረው የሚያዝናናው ምርጡ ገበታችን ዛሬም በሰዓቱ ወደ እናንተ መጥቷል። የዛሬውን ውድድር ለመምራትም ለማስተዋወቅም በጣም በጣም በጉጉት ነው ያለሁት። ዛሬ የሚኖረው ውድድር የአመቱ የ2016 ልዩ ውድድር ነው። እመኑኝ፣ በጣም ልዩ ውድድር ነው። ተወዳዳሪዎቹም ዳኞቹም ስፔሻል ውድድር ነው። ዛሬ 3 ተወዳዳሪዎች እንደወትሮ አሉን። የሚገርም ብቃት ያላቸው ተወዳዳሪዎች ናቸው። ከዚህ ቀደም መተው አሸንፈው 30 ሺህ ብር ወስደዋል ብቻ አይደለም፣ 3ቱም ተወዳዳሪዎች ከዚህ ቀደም መተው አሸንፈው 30 ሺህ ብር እንዲሁም ደግሞ የምርጡ ገበታ ትልቁ የሚባለውን የሻምፒዮኖች መለኪያ የሚሆነውን ቢላውን ይዘው የሄዱ ተወዳዳሪዎች ናቸው። የሚገርም 3 ቢላ ይዘው የሄዱ ሼፎች ዛሬ ምርጡ ገበታ ኪችን አሉ። እነሱንም ለመዳኘት ደግሞ 3 ሼፎች አዘጋጅተናል። መጀመሪያ ተወዳዳሪዎቹን ላስተዋውቃችሁ። የመጀመሪያው ተወዳዳሪያችን ደስ እያለኝ ነው ዛሬ የምናገረው፣ በዚህ በኩል እንግዲህ የለም። ሼፍ ጸጋይ እንዴት ነህ? አለን ይመስገን። እኔ ቅድም ስትናገር ተጋብዣለሁ አልካል፣ ምን አለ ግብዣው ላይ እንኳን ብትጠረኝ። በጣም ደስ ብሎኛል። የነበረንም ቆይታ ከዚህ ከውድድሩ በኋላ ቢላዋን ይዘህ ከሄድክ በኋላ የነበረ ነገር በጣም ደስ የሚል ነው። ዛሬ ብርቱ ውድድር ነው። እኔም ዳኞችም ቤታቸውን ቁጭ ብለው ደግሞ የሚከታተሉት ተወዳዳሪዎች በጣም ትልቅ ነገር ነው የሚጠብቁት። ምን እንደምትሰራ አላቅም። እንደ ሁል ጊዜው ግን መልካም እድል እመኝልሃለሁ። ሁለተኛው ተወዳዳሪያችን ደግሞ ያደሳ ነው። ያደሳ የመጨረሻው አካባቢ ቢላ የወሰዱት ተወዳዳሪዎች ነው። በውድድሩ መሀል በቢላ እጅን ቆርጠ ነበር። ተሻለ ተሽሎ ያደሳ ከዚህ ውድድር በኋላ ቅጥያ ስም ወጥቶለታል። ቅመሟ የዛኔም ቅመማ እያልን ነበር። እንደውም የሚገርም ውድድሩ ላይ ራሱ በግራና በቀኝ ያሉ ተወዳዳሪዎች ቅመማ እያሉ ነበር። በዛው ጸና። ከውድድሩ በኋላ ብዙ ጥቅማ ጥቅሞች እንደመጡ እየተናገርክ ነበር። ተናግሬያለሁ። ጥሩ ነው። ዛሬም ቢላ በወሰዱት መካከል የሚካሄደውን ውድድር አሸንፈ ቅመማ ምትለውን ታስቀጥላለህ። ዛሬ የስም ጉዳይ ነው በለኝ። የስም ጉዳይ ነው። ለቅመሟ መልካም እድል። ኪችኑ ተቀይሮብህ ውድድሩ ሌላ አልመሰለህም አይደል? በበፊቱ ኪችን ነበር የመጣው። ሼፍ ፍቃዱ መቶ የዛን ጊዜ አስደምሞ ቢላዋንም 30 ሺህ ብሯንም ይዞ ሄዷል። ያው ሁል ጊዜ እንደምንለው ምርጡ ገበታ የምርጦች ምርጥ ማውጣት እንደሚችል በግራና በቀኝ ያሉት የዛሬ ምርጥ ተወዳዳሪዎች ምስክር ናቸው። ዛሬ ደግሞ ከእነሱ ደግሞ ምርጥን ያወጣል ብለን እናስባለን። ለሼፍ ፍቃዱ መልካም እድል። ዛሬ ዳኞች ጉዳችሁ ነው።
ሶስቱም ቀደም እናንተ ባልነበራችሁበት ኢንተርቪው ሲደረግ ለዳኞች ዛሬ ፈተና ነውንባቸዋለን የሚያስደምም ነገር ነው ምን ሰራውራል ግን በቀላሉ ማይሸነፉ በእውቀት ጥግብ ያሉ ሼፎች ሶስት ዳኞች አሉን። ለሼፎቻችን እስቲ መጀመሪያ የመጀመሪያው ዳኛችን የሁል ጊዜው የእውቀት መጋቢያችን ሼፍ መክብዝ ወዴ ነው ለመክብዝ ሁለተኛው ዳኛችን የተከበረ ሼፍ ማቲያስ ፋንታው ሶስተኛው ዳኛችን ደግሞ በቅርቡ ዳኝነቱን የተቀላቀለው የሙያ ባልደረባችን ሼፍ ዳይት ሽብሩ ደብረታውን የምታዘጋጁበትን ግባት ከመናገሬ በፊት ግን ቀደም ሼፍ መክብብ ስትገባ በጆሮዬ ሹክ ያልከኝ ነገር ነበር እና እስከ ውድድሩ መጨረሻ ላይ በቃ በኋላ ላይ እናገራለሁ ብዬ ነበር አላስቻለኝም እውነት አላስቻለኝም ሰርፕራይዝ አለኝ ብሏል እና እንግዲህ ሰርፕራይዝ እስቲ ምንድን ነው የሚለውን እንግዲህ ይቅርታ ዳይሬክተሮች አሰላልቻልኩኝ ነው ሼፍ መክብብ እኔም አልቻልኩም የኔ ለኢንዱስትሪው ትልቅ አስተዋጽኦ ያደረገ ታላቅ ሼፍ አለ በማላችንና ሼፍ ዳይት ባለውለታችን ለሁላችንም ሲኒየር የሆነ እኔ እዚህ ለመድረሴ ፕሊስ ሼፍ ዳይት ቁጭ በል እኔ እዚህ ለመድረሴ ካቆምኩበት አስቀጥሎ ስራውን ላቆም ካልኩበት አስቀጥሎ እዚህ ደርሻለሁና ዴቭን በዚያ ይመሰገንም እኔ ብቻ አይደለም ማመስገን ያለብኝ ኢንዱስትሪውም ነው ማመስገን ያለበት ቢካዝ ብዙ ሰዎችን አስተምሯል ብዙ ሰዎችን አብቅቷል እኔ የራሴን ፍቅሬን ለመግለጽ ምርጡ ገበታ ላይ መተ ስለተሳተፍክና አብረን ጆይን ስላረክ በጣም ነው ማመሰግነ በጣም ነው ወድህ በጣም ነው ማከብረ ለሱ ማስተዋወሻ ይሆናል ብዬ አዘጋጀው ልስጦታል ፕሊስ እኔ አይደለም ምሰጠው ዴ ሼፍ ፌኖክ እንዲሰጠው ነው ፈልገው ያው የአሶሲየሽናችን ፕሬዚዳንት እሱ ስለሆነ የሞደው ነገር ነው ምሰጠህና በጣም ነው ሞድ በጣም ነው ማከብረ ይሄን ልስጥህና ይሄኛው ምን ልስጥህ ሄኒዬ ደሞ ይሄንን ተሰጥልኛል እግዚአብሔር ያክብርልኝ ዋው ዋው ተባረኩ እንግዲህ በእውነት በጣም የሚገርም ነገር ነው ሼፍ መክብ ያደረገው እኔም ሼፍ ዳይት ባለፈው ማጠር አድርገን ቢሆን የተናገርኩት እኔንም ጨምሮ መምህሬው ነኝ እዚህ ቦታ ላይ እንደደርስ ልክ እገዛ ያደረገልኝ ነውና አክብረ በእውነት አስበይን ነገር ማድረግ በጣም ደስ የሚል ነገር ነው ለሼፍ ማቲያስም ቢሆን እንደዚሁ ረጅም ጊዜ ስራ ባልደረባውና ሼፍ ዳይት ከዚህ በላይ የሚገባ በሙያው ላይ ትልቅ አስተዋጽኦና እገዛ ያደረክ ያለ ባለሙያ ነህና ከዚህ በላይም ክብር ይገባሃል የሚለውን ይሄንን ለአንተ ራሱ ለመስጠት ነው ታደለ ለኔም ትልቅ ክብር ነው ዋው ያ በጣም ነው ማከብር ዴቭት በጣም ነው ወድ ከዚህ በተጨማሪ ማረግ ምፈልገው ያ ዩ አር አወር ሌጀንደሪ ሼፍ ነህና ከዚህ በኋላ እኔ በከፈትኩት ሬስቶራንት ላይ በሚከፈቱት በማናቸውም ሬስቶራንቶች ላይ በተሰበን ጨምሮ ቪአይፒ ጋስቴ ነህ በነፃ ምንም እድሜ ዘመንህም ሁሉ እንድትጠቀም ፕሪቪሌጁን አመቻቻለሁ በጣም ነው ማመሰግነው ይሄን በማረጌ ደግሞ ደስተኛ ነኝ ዩ አር ማይ ቪአይፒ ጋስቴ ነህ እድሜ ልኬን ዘመኔን ሙሉ ማለት ነውና በጣም ነው ወድ በጣም ነው ማከብር ዴቭ ተባረክ ደላውን ማመሰግነው ዴቭ ሰው መሆን ደስ ይላል እንደ ሰው መኖር የምትችሉትን ነገር በማንኛውም ቦታ ላይ ምንም ነገር ማድረግን ደስ ይለኛል ይደረግልኛል በያስብ ያደረለም ብዙ ጊዜ ማደርክ እና እሱ ሪኮግናይዝ ሲደረግ እንደዚህ ማይቴ በጣም ደስ ብሎኛል መክብብን ካወቁት ጊዜ ጀምሮ እንደ ሮል ሞዴል ለማነሳው ለተማሪዎችም ስለሙያው ለምናገራቸው ሰዎች ብዙ ጊዜ ሙያውን እጅግ በጣም ሲበዛ ነው ወድሰው ለኛም በሙያው ስላለን ሰዎች ምሳሌ የሚሆን በጣም ማውቁ በጣም ማንበቡ እኛ ካስተማርነው ወይንም ካሳወቅነው በላይ ብዙ ነገር ተራምዷል ብዙ ነገር ሄዷል እሱ ሁልጊዜም እንደ ኩራት ምናይበት ደስ የሚለን ሁልጊዜ መምህር መንገር ነው የሚያሳየው ተማሪ ደግሞ ሁልጊዜ እየቀደመ እየበለጠ ይሄዳልና እሱን ያሟላ ወደፊትም ገና ብዙ የሚጠብቀው ብዙ የሚያየው እግዚአብሔር ከዚህ ባህሪውና ከዚህ ጸባዩ ጋር በጣም ብዙ የሚሰጠው ገና ብዙ ዓለም ይጠብቀዋል ብዬ እገምታለሁ እኔ በጣም ነው የምወደው ሰጥቻለሁ ጣልኝምና
ሞዶን ሰዓቴ ልሸልምህ ነው። አሁን ማመሰግናለሁ። በጣም ብዙ ነው በዛብኝ። እርግጥ አልበዛብህም። ዩ ዲዘርቭ ሞር እና በጣም ነው ማመሰግን ሄደ። ይኸው ዴቭ ሼፍ መክበብም ሼፍ ዳይትም እንዲሁም ሼፍ ማቲያስንም እያመሰገንኩም እያደነኩም ተወዳዳሪዎች ግባቶቻችሁን ለማየት መሶቦቻችሁን ክፈቱ። ለመጀመሪያው ዙር የሚሆን የተሰጣችሁ ግባት ኑድልስ፣ ሶሴጅ፣ ዱባ፣ ድርቆሽ እንዲሁም ደግሞ ካልኮል ነፃ የሆነ ቢራ ነው። እንደ ሁሉ ጊዜው ፈጋችን እስካሁን አልተቀየረም። ፍቃዱ ነው ቆይቶ ብሎ የመጣው። ተጨማሪ ግባት የምትፈልጉ ከሆነ መደርደሪያው ላይ አትክልት፣ ፍራፍሬ፣ ቅመማ ቅመም፣ ፍሪጅ ውስጥ ስጋ፣ ዶሮ፣ ወተት፣ የወተት ተዋጽኦ ሁሉም ነገር አለ። ህጉ ተመሳሳይ ነው እንደነገርኳችሁ። የምታዘጋጁት ዛሬ 3 የተከበሩ ዳኞች ስለሆኑ 4 ገበታ ነው። 3ቱ ለዳኞች አንዱ ደግሞ ለካሜራ ነው የሚሆነው። በጣም ደስ የሚልና በጉጉት የምናየው የ2016 የመጨረሻው ሳምንት ውድድር ሊጀመር የቀረው ምንም ነው። ውድድራችን አሁን ጀምሯል። ውድድሩ ከባድ መሆኑን ከአጀማመሩ ማየት ይችላላችሁ። 3ቱም ተመሳሳይ አይነት ፓተርን ወይንም ደግሞ ቀደም ተከተል ነው የተጠቀሙ ያሉት። ከተሰጣችሁ 25 ደቂቃ 5 ደቂቃውን ተጠቅማችሁ የቀራችሁ 20 ደቂቃ ከ10 ሰከንድ። አስራ አምስተኛ ደቂቃ ላይ ደርሷል። 10 ደቂቃዋን ጨርሳችኋታል። የምርጦቹ ምርጥ ውድድር እየተካሄደ ባለበት ምርጡ ገበታ ኪችን ላይ ሁሉም ነገር በደንብ ተቀርቦበት እየተከናወነ እንዳለ ነው። ዳኞችም እኔም እናንተም እያያችሁ ያላችሁት። ተወዳዳሪዎች የቀራችሁ 9 ደቂቃ ነው።
አምስት ደቂቃ እየቀረው ጸጋዬ ገበታዎቹን ማውጣት ጀምሯል። ፍቃዱም 3 ደቂቃ ከ30 ሰከንድ እየቀረው ገበታዎቹን ማውጣት ጀምሯል። የቀረው ያደስታ ነው። ሶስት ደቂቃ ቀርቷቸዋል ተወዳዳሪዎች። የምርጦች ምርጥ ውድድር ሊጠናቀቅ የቀረው የመጀመሪያው ዙር ማለት ነው 2 ደቂቃ ብቻ ነው። አንድ ደቂቃ ከ20 ሰከንድ እየቀረው ፍቃዱ ገበታውን ጨርሷል። አምሳ ሰከንድ 30 ሰከንድ 26 ሰከንድ እየቀረው ጸጋዬ በሁለተኛነት ገበታውን ጨርሷል። ያደሳ 15 ሰከንድ እየቀረው ያደሳም ገበታውን ጨርሷል። በምርጦቹ ምርጦች ሼፎች መካከል እየተካሄደ ያለው የመጀመሪያ ዙር ውድድር እንደምታዩት ዳኞች ገበታውን እየቀመሱ ነው። ሼፍ ፍቃዱ በመጀመሪያነት ገበታውን ሰርቶ ጨርሷል። በዛ አርገ ነበር ሰሰራ የነበረውና መጥቼ ስጠይቀህ ነበር በጣም ምግቤ ቆንጆና ጣፋጭ ስለሆነ ነው በዛ ያደረኩት። በመቅበስ ብቻ የሚመለሱት አይደለም አልቀር ሼፎቹ ነው አይደለም እንግዲህ እናየው ነው ያቀዳል ውድድር አይደለም አይደል በማከራችን ነው የሚገባው ነገር። አሁን እንግዲህ እኛ እንደምናችሁ እንደው በጎል ኤክስፒሪንስ እንደሆነ ላይክ ቢግ ሼፍስ ነው ከሱም የምርጦች ምርጥ ተብላችሁ ነው እዚህ የመጣችሁትና ምንናገረውም ኮሜንት ምናደርገውም በዛው ልክ ነው። ከፍቃዱ ያው ከመልካም ነገር ለመጀመር መጀመሪያ እቃ አውሳሰዳችሁ ኦርጋናይዝድ አደረርገህ እቃዎች የምትፈልገው ነገር በትክክል አምጥቶ የማደራጀት ምናምን ነገር which is good። ከዛ የነበረው የሥራ ፍሰት ፕላን ባደረከው መሰረት የሰራሃቸው ትከተል የነበረው ነገር ቆንጆ ነው። ሌላው ግን እቃ ይወድቅ ነበር ምናምን ነገር ስቲሽ የምትመጥጥ ፍሎሩ እንዳለ ስስሪ ሜሲ አካባቢ ንጹህ ማድረግም ሼፍ ሁሉ ጊዜ አካባቢ ምን ሆነ አለበት ጥርት ማለት መቻል አለበት ላይክ ኦርጋናይዝድ መሆን መቻል አለበት። ሌላው ወደ ፕሮዳክቶቹ ስንመጣ ሰላጣ ነው የሰራህልን ሰላድ ሌሎቹ ጥሬ ናቸው ኩክድ የተደረጉት ነገሮች ሶሴጁ ፓን ላይ ነው ፍራይ ያደረከው which is good ግን ፓምኪኑ ዲፕ ፍራይድ ነው እና ስበላው ጣፋጭ ነው ኦፍ ኮርስ ፓምኪኑ ምንም ችግር የለውም ግን ስበላው ልክ እንትኑን በበላሁበት ሪትም ምንድን ነው ሶሴጁን በበላሁበት ሪትም ነው እንትኑን በመጠበቀው ፓምኪን ስለዚህ ወይ ግሪል ብታረግ ወይ መጥበሻው ላይ እዛው ላይ ብትጨርሰው ኖሮ ዩል ካም አፕ ዊዝ አ ናይስ አፉስት የሚፈጥረው እንትን ኮምቢኔሽን በጣም የበለጠ ጥሩ ይሆን ነበር። ሚዛን ፕላሳችሁ በአግባቡ ቀድመ አዘጋጅተሃል ጥሩ ነው። እንትን እሳትን ኮንትሮል የምታረግበት የነበረው ነገር ጥሩ ነው። ተኦንሊ እኔም ልክ ዴቭ እንዳለው አንተ ጋር ዳውት ያለኝ የክሊንነስ ነገር ግን እኔ ሁሉ ጊዜ አንድ ነገር ምን አለኝ በተለይ ሼፎች ጋር መናገር የምፈልገው ሳላድ ለመስራት የግድ ሌተስ ማስገባት ላይኖርብን ይችላል። ሌተሱን ሳንጠቀም በጣም ብዙ ሀርት የሆኑ ሳላዶችን መስራት እንችላለን። ከዛ በኋላ ደግሞ በተለይ ሆት የሆኑ ነገሮችን አድ በመናረግበት ጊዜ አቀዝቅዘን መጠቀም መቻለብን ካለብን በተለይ እንደዚህ አይነት ብዙ ክሪስፒ ያልሆኑ ስስ የሆኑ ቁጠል ያላቸው ሰንትኖች የሰላጣ አይነቶች ወይም የሌተስ አይነቶች ቶሎ ዊልት የማድረግ ባህሪ ያላቸው ስለዚህ በተለይ ከሆት ጋራም ስንቀላቅለው የምንጠቀመው የሰላጣ አይነት የተለያየ አይነት ሰላጣ አይነት እንዳለ ትረዳለህና እሱን ስንመርጥ ጥንቃቄ ይሻል። በራሱ ፕሮዳክቱ ይድብል ነው የሚበላ ነው ጥሩ ነው ትንሽ ሰላድን ያቀርብከው ምንም ሲምፕል አድርገህዋል ያለው በጣምም ደረጃ ጥሩ ነው የተለያየ አይነት ኢንግሪዲየንት ልቀማል ኢትስ ፋይን። ዳይስ ከጀመርክ ሁልጊዜ ምን መሆን አለበት? ዳይስ ጁሊያን መግባት የለበትም ምን መግባት የለበትም ሌላ
የፓይዛን ምናም ሁሉን ምንላቾ ነገሮች ከካቲንጎች መግባት የለባቸው እዚህ ጋር ብዙ አይነት ካቲንጎች ስላሉ ማለት ነው ተዛ ባለፈ ኦርዲነሪ ሆነ ኖርማል ሳላድ ምክንያቱም አሸናፊዎች ተሸናፊ ስለሆነ አውዝ ኤክስፔክቲንግ ይሆነች ለየት ያለሽ ነገር እንትን ብዬ ነበር አትሊስት ኑዱልሱን ቤክ አርገው ይሄ ሙዶሚዮ ቤክ ዲሆነች ፓስታ አለቻ መጥበሻ ላይ መንጋግራት ልክ እንደሱ ጋግረ ክሪስፒ ነገር ፈጥረህበት ሳላዱ ነው ኦን ዘ ቶፕ ምናም ብታረግ የተወሰነ ነገር አንድ ደረጃ ታሳድጉት ነበር በቴስት ዋይዝ ድሬሲንግ ጥሩ ነው ያለው ያቺ ነገር ካቨር አርጎልሃል ከዛ ቲማቲም ስትከተፍ ሁሉ ግዜ ወይ ስላይስ ከጀመርክ ስላይስ አሁንም ከቲንጉ ከዛ እቺ የቦተም ፓርት ወለች አይደል አይኗ የላኛው ነው አውጥታል ከታች ያለው እንዳለ እኔ ጋር መጥቷል ፓምኪን ወይ ክሪስፒ ያልሆነ ወይ ሶጊ ያልሆነ ሁሉ ግዜ ክሪስፒ ቴክስቸር ምናልባት ሳላድ ላይ እንደ ክሩቶን ስለተጠቀም ይችላል በአይዲያ ደረጃ አሪፍ ነው ግን ኢምፕሊመንቴሽን ላይ እሱ ይቀርሃል እጅ ላይ አይከተፍም በቃ እጃቹ ላይ ለምን እንደምትከትፉ አላውቅም ኩከምበር እጅ ላይ ስትከትፍ ነበር ቲማቲም እንትን ስትል ነበርና ኮርስ ታረግ ነው ኮሪንግ ራሱ እንትን አለ እዚ በዛ ኮር ማረክ ትችላለ ከሴፍቲ ፐርስፔክቲቭ እዛ ካንታል ጥብቅም ይሄንንና እሱ ላይ ብትሰራ ጥሩ ነው ወደ ቀጣይ ዙር ያልፋል ብዬ አላስብም ይከብዳል ያንተ አውትስታንዲንግ ፕላኒንግ ብዙ ጊዜ እዚ መድረክ ላይ ማናገኘው ነገር በስክሪፕቶ ይዞ ወረቀት ይዞ ጽፎ ወደ ስራ የሚገባ ሰው ብዙ ጊዜ አይታየም እና ያለኔ ኢትስ ፕላስ አቅደህ እንደምትሰራው ትክክል ያስታውቃል እና እንደነዛ አይነት ነገር ወርዝ ያረጋሉ መጨረሻ ላይ አትደናገርም ተረጋግተህ ነው የምትሰራው የምትፈልገውን ታርጌት ትመታለህ ጠረጴዛ ያስቀበት መንገድ በጣም መልካም ነበር አካባቢን በተቻለ ኦልሞስት ከፍቃዱ ጋር ሲያዝ የተሻለ ተነበረው ስላይስ የምታደርግበት ነገር ፕሮፌሽናል ነበር ስላይስ አደረገ ቾፒንግ ቦርድን በየ እንትን ትቀየር ነበረ በየጊዜው ሌላ ክራምብ ለመስራት ሞክራል የእንጀራ ድርቆሹን ክራምብ ለመስራት ሞክራል ጥሩ ነው ራሱ ክራምብ መስራቱ በራሱ ለብቻው ጥሩ ነው ከዛ ወደ ፕሮዳክት ግን ስንመጣ አየ አሁን አንድ ጊዜ ሰውን ትልቅ ድንጋይ አይጥለው አይተከውል አይደል አለት ድንጋይ ሰዎችን እንደዚህ አድናቅፎ አይጥላቸው ማለት ጥሚት ይወራታል አይደል ሶ አንዳንድ ሲምፕል የሚመስሉ ኢንግሪዲየንቶች ዩዥዋሊ ብዙ አቴንሽን አንሰጣቸውምና ሞር ከፍ ማድረግ እየቻለን ሶ ሲምፕል አርቆታል ሶ ስቲር ፍራይ በኑድልስ ስቲር ፍራይ ነው ለመስራት የሞከርከው ፓምኪን ፒውሪን ለመስራት ሞከርሃል ያለው ግን ምን የለውም ኤነርጂ የለውም ጣም ላይ ስንመጣ ምንም ኤነርጂ አላገኘሁበትም የሚበላ ነው ግን ብለንት ነው ብዙ ነገር የለውም ኢቨን ሲግኔቸር ለመስራት የሄድክበት ነገር ራሱ ያን ያህል አትራክቲቭ አልነበረም ፒውሪን የምትሰራው ወይ ስቴክ ነገር ወይ ግሪል ነገር ፖች የምታቀርብ ምናምን ቢሆን ያስኬዳል አሁን ስቲር ፍራይ ነው እየሰራሃለሁ ስለዚህ ኢዝ ቤተር እንትኑን ፒውሬውን በከተፍካቸው ቬጅቴብሎች አድርገህ እዛው ላይ በተጠቀምበት ይሻላል ከዛ ደግሞ ፒውሬ ስትሰራ ራይት ኮንሲስተንሲ ሊኖረው ይገባል ይሄ ምክንያቱም በውሃ በምን እንደፈጨኸው አላቅም ስሙዝ አይደለም አንደኛ ከዛ ደግሞ ፍሌቨር የለውም ይሄ ቅቤ ክሬም ወተት በሱ ቀቅለው ነው እዛው ውስጥ ሲበስለው ፒዩሬ ሲታረገው ስሙዝነሱን የምታገኘው ከዛ ነው እና አሁን ይሄ ኦልሞስት ውሃና ዝም ብለ ፈሽተው ወይ በደንብ ሳይበስል ወይ በደንብ ሊኩዊዳይዝ ሳይደረግ ሲቀር ነው እንደዚህ የሚሆነውና ስሙዝ አይደለም ከዛ ደግሞ ሁሉ ግዜ ምለው ምንድነው ያመናችሁበት ምግብ ነው ወደ ቴብል መምጣት ያለበት አይደለ እርግጠኛ 3 4 ጊዜ ቀምሰ ነው ለእንግዳ የምትሰጠው እንግዳ እንደ ህፃን ነው ይባላል ምክንያቱም ያቀረብክለትን ቀምሶ ነው ከዛ በኋላ ሪአክት የሚያደርገውና ለልጅ ሲሰጥ እንዴት ነው ቴምፕሬቸር ቼክ ተደርጎ ቴስት 2 3 ጊዜ ተቀምሶ ምናን አይደለም ይሰጣው በዛ ላይ በተሰሩት ደስ ይለኛል ከዛ ክራምፕ ለመስራት የሄድክበት ጥግ አሪፍ ነው ቫልዩ አድ ያረጋል እዚ ላይ መነስነስህም አሪፍ ነው ግን ኢነርጂ ላትም ቴስቷል ኦርጋናይዝድ ነው መጀመሪያ ፕላን አድርጋል በቃ ስታው ሰራለው ያልከውን ነገር በደንብ ጽፋል ይከዳድርካል የሚያስፈልጉት ነገሮች ኦርጋናይዝ አድርገ በየመሃሉ አካባቢህን በትክክል የጸዳህ ምናም ነገር የሰራህባቸው የርክባቸው ነገሮች which are very fine actually ጥሩ ናቸው ያው expect የሚደረገውን ያህል ስላልሆነ ሊሆን ይችላል actually ቀጣይ እንግዲህ ያለውን አይተን ወደ ቀጣይ ዙር መታለፍ ከሆነ ይሄ እነዚህ ነገሮች እንዳይደገሙ እንትን ትላለህ ማለት ነው የተሰጡን አስተያየቶች ከግምት በማስገባት ድንጋሚ ጋር መደገም ማለት ነው ወደ ቀጣይ ዙር ማለፍ ይመስለኛል እንዴት ነው ያደሰ? እግዚአብሔር ይመስገን። ያሰብከው ነው የሰራው? አዎ ያሰብኩት ነው የሰራው።
በፕላን ደረጃ ያሰብከውን ከሰራ ለኔ ትክክል አይደለም ፕላኒንግ ባይ የመጀመሪያው ከዛ ሲቀጥል ቴብል ማኔጅመንት ጥሩ ነው ሚዛን ፕላስ ያዘጋጀህበት ወይ ኢት ዋስ ፐርፌክት ሁሉንም ጨርሰህ ነው ወደ ኩኪንግ ሄድከውና ያ ጥሩ ጎንህ ነው የሰራህ ከሰራህ በኋላ ወደዛ ከራስህ ያራክ ነበርም ትሄደው ያማ አንድ ኳሊቲ ነው እሳትህን የተቆጣጠርክበት ምድጃህን ማኔጅ ያረክበት ወይ ሱ አሪፍ ነው ግን ፕሮዳክትህ በሚፈልገው ደረጃ መጥቷል ወይ በተለይ ለኔ አልመጣም ከዛ ሁሉ ግዜ ስቲል ፍራይ ሲሰራ ምን አይነት ቴክስቸር አለው ግሎሲ ቴክስቸር ነው መኖር ያለበት ከዛ ድርቆሽ ደሞ እዛ ላይ መጨመር አትሊስት ቫልዩ ብትሰጠው ኖሮ ምን እንትን ይል ነበር ጥሩ ይሆን ነበር ከዛ ሶሶቹን እንደተባለው አንተም ሶሶን አልተጠቀም ኤጂያን ሶሶች መጠቀም ነበረብ ይሄ ላምፕ ሆኖ እንደገና እዚህ ጋር ሌላ ፔስት ነገር ጨመርክበት it doesn't work መጀመሪያ አቃ ምን ለምትፈልገው ነገር ይሄን ለመስራት ፕላን አደረከው ነገር ቃዎችን በትክክል ኦርጋናይዝ አድርጋል ስሰራ የነበረበት ቦታ ላይ የነበረህ ኦርጋናይዜሽን which is good ቃዎችን በየጊዜው ያነሳ ያስተካከለ ነበር እና በተሰጠ ሰዓት የምትፈልገው ነገር ሰርተህ ለማውጣት የሄድክበት መንገድ which is good ግን እንደ እንትን ፕሮዳክቶች ላይ ስንመጣ ምናየው ነገር ምንድነው አፒል ነው መጀመሪያ ላይክ አይን ውስጥ በደንብ ግብት የሚል ነገር ሊኖር ይገባል ምክንያቱም ሁሉ ጊዜ መጀመሪያ የሚበላው አይን ሌላው አከታተፎች ላይ የተከተልካቸው ነገሮች ጁሊያን ናቸው ግን አጣጠሩ በጣም ቢረዝም ትንሽ ከዚህ ከኑድል ሶርዝመት ጋር እና መጨረሻ ላይ ልትፈጠር ካሰብከው ነገር ጋር አንድ ላይ በደንብ ብሌንድድ ይሆናል እና አይታይም እንዲታይ ያላደረገው ሶሴጁም በጣም አሳንሰዋል ስትከትፍ ኦኬ አካሮቱም ሌሎቹም ነገሮች ሁሉ ላይክ እንደ ቾፒንግ አይነት ነገር ነው የሆኑት ጁሊያን ቢሆን ብዙ ጊዜ ሰዎች የሚሸውሩት ምን እንደበቃል ሲምፕል ነገር ሆኖ ሲመጣባቸው ያሾቃቸው በዚህ ሲቀልማ ሲቀል ቀድም በዚህ ኢንግሪዲየንት እኔ ባይዘው ይሄንን ኢንግሪዲየንት ያወጣሁት እኔ ዲቤት አድርገንበታል ተነጋግረንበታል ይሄን ነበር እኔ ሳይኮሎጂ ደግሞ ይዤ የመጣሁት ሲምፕል የሚመስል የተለመደ ነገር እናችን ላምት ነው ብዙ ጓደኞቼ ኢንተርናሽናል ሆቴል ውጭ አገር ድረስ ሄደው ተፈትኗል የተፈተኗቸው ነገሮች ሲምፕል ለምሳሌ ስክራምብል ዴግ የተፈተነ ሰው አለ ሆላንዴ ሶስ የተፈተነ ሰው አለ ስታዩ ሲምፕል ነው አይደል የሚያስለው ግን ያ ነው ሁሉ ጊዜ ቀደም ብያለው ጸጋዬ ጋራ ሰውን አደናቅፎ የሚጥለው ትንሿ ጠጠር ድንጋይ እንጂ ትልቅ አለት አይጥላል ሶስታችሁም ጋር ያያችሁ ዛሬ ሲወዳችሁት ነው ስታዩት ነገሩ ሲምፕል ይመስላል ግን እኛ ከሲምፕል ነገር ውስጥ we want something complex ነበር የምንፈልገው ሶ ይሄንን ነው ዴሊቨሪ አላደረጋችሁት እጥቶና ብረና ያለ ምንም ኮሜንት አልጨምርም እዚህ ላይ አንዴ ሳቆት ብዙም ያስደሰታቸው አይመስለኝ የያሸናፊዎች አሸናፊም ስለሆነ ማለት ነው ደደው እና ከዚህ በላይ ነበር አብልጠን መስፋት የነበረብን ማለት ነው በእነሱ አሳይት ማልፋ አይመስለኝ ወረቀት አዞር ማለት ማለት ነው ዴቭ ምትላል ይበጠብቀናቸው መጠልቅ አይደለም ማለት ያው ያሸናፊዎች አሸናፊ ናቸው በፊት የነበራቸው ፐርፎርማንስ እንትናቸው አይቻለሁ እዛ ላይ የሰሩትና ዛሬ ፐርፎርም ያደረጉት ነገር ምንም የሚመጣጠን አይደለም አንድ ዙር እንያቸውና ልጆቹ ፖቴንሻል አላቸው ቢያስባለም ከቶ አሳይቷል ዲሞንስትሬት አደረገዋል ማለት በአንድ ራውንድ ሳይሆን በሁለት ራውንድም አደረገዋል ስለዚህ ተፈራርተዋል ያሉት ሶስቱም ያሸናፊዎች አሸናፊ ናቸው ስለዚህ በሲምፕል ሄደን ኖክ እናድርግ የሚል ነበር እነሱ ማማጣጣቸው ነበር የነበረው ግን ያ አይደለም የእናንተን ሐሳብ እንትን ለማለት ሳይሆን እንደ ከዚህ በፊት እንዳወዳደር ነው በኖርማል ስታፍ በኖርማል ሳሸነፉ ዝም ብለው መተው በሰሩት እንኳን እንደዚህ አይነት ፕሮዳክት ሲመጣ ሶስቱ ነው ተርሚኔት ምናል ስለዚህ ነው በሚፈልገው መጠን አምናታል በየምድባችሁ ቢላውን ወስዳችሁ ወደ ቤት ሄዳችሁ በዛው እንዳትቀሩ ኢቢኤስ ብሏችሁ ዛሬም ለታኮሩን ይሄው ተጠራችሁ ድጋሚ ታኮሩን አላችሁ ድጋሚ የሚያስደምም የሚያስደንቅ ነገር ለዳኞችም ቤተም ደሞ ቁጭ ብለው ለሚከታተሉን ተመልካቾች ታሳያላችሁ ብለን መጀመሪያ ላይ ተናግረን እንግዲህ እናንተም የምትችሉትን ያህል ሰርታችሁ ዳኞች ተወያይቶበት እንግዲህ ውጤት አስቀምጠዋል ዳኞች እንግዲህ ውጤት ከመወሰኑ በፊት ከፍተኛ ክርክር ነበር ያደረጉት ምክንያቱም ሶስቱም ዳኞች የሰጡት ተቀራራቢነት ያለው
አስተያየት ስለነበረ ማን ነው ማለፍ ያለበት ሶስቱም መሰናበት አለባቸው ሶስቱም ማለፍ አለበት ከሌ ነው መቀነስ ያለበት የሚለውን የተለያየ የሐሳብ ፍጭት ቀደም እንዳላችሁት ቻሌንጅ እናኖርባቸዋለን ያላችሁት ዘ ቤስት ግባት አመጣችሁ አይደል ያልተጠበቀ ግባት በማምጣት ለዳኞቹ ቻሌንጅ ሆናችሁባቸዋል በርግጠኝነት ቤትም ያሉት ሰዎች በዚህ ልክ አልጠበቁም ብዬ አስባለሁ የእናንተንም ፖቴንሻል ቢላይዛችሁ ስትሄዱም አስቆምጅታችሁን ስለነበር ግን ያ ውድድር እንደመሆኑ መጠን ዳኞች ተነጋግረው ተወያይተው እዚህ ውስጥ ውጤቱን አስቀምጠዋል ቢላ ወስደው ድጋሚ በተጠሩት በሻምፒዮኖቹ መካከል አሸናፊዎች ነበሩ እንደምታውቁት በእነሱ መካከል የተካሄደው ውድድር የመጀመሪያው ዙር ውጤቱን እናያለን አንድ ወደ ቀጣይ ዙር የማያልፈውን ገበታ ለማየት ሁለት ዛሬ በጉጉት ስትከታተሉ የነበረው በሼፎቹ መካከል ድጋሚ በተጠሩ ሼፎች መካከል የተካሄደው ውጤትን ለማየት ሶስት አንድ ወደ ቀጣይ ዙር የማያልፈውን ገበታ ለማየት ሁለት ዛሬ በጉጉት ስትከታተሉ የነበረው በሼፎቹ መካከል ድጋሚ በተጠሩ ሼፎች መካከል የተካሄደው ውጤትን ለማየት ሶስት ያደሳ እንዲህ አይነት አበሳ በመጀመሪያው ዙር ነበርኩ እኮ አንበሳ እንዲህ አይነት ገበታ በምን የተነሳ ያቀጥማል ለነኝ ነው አበሳ ለማንኛውም ዳኞች እንግዲህ ተወያይተው ስለሆነ ይሄንን ውጤት የሰጡት ባይሆን እኔ ያለህን እውቀት ያለህን ፖቴንሻል አቃለሁ በመጀመሪያ ዙር ላይም መተስተውዳደር የሚያስደንቅ በመጀመሪያ ዙርም በቀጣይ ሁለተኛውም ዙር ደስ የሚያሰኝ ነገር ነበር ያሳየው ዛሬ ግን አልሆነም ሁልጊዜ እንደጠበቅነው አይደለም የሚሆነው ውድድርም እንደሆነ እና ደግሞ ሰሰናባች እንደሚኖር ያው ተገምታላችሁ ያደሳ እንግዲያ ሁሌ አንዳንዴ አይሳካም ሚሼልን ስታር ሼፎችም ያው ምግብ ይመለስባቸዋል ብዙ ተጨቃጭቀናል ብዙ ተነጋግረናል ግን አደይንሁ ደዲያው ፕሌት ላይ ያስቀመጥከው ነገር ነው አንተን ኢቫሉዌት እንድናረገ የነበረ ይሄ ግን አንተን ላይገልጽህ ይችላል የዛሬ ፐርፎርማንስ ነው ይሄ እንጂ የባለፈው ወር የወደፊት ፐርፎርማንስ እንዳልሆነ ይገባናል ስለዚህ ያ ለዛሬ አልተሳካልህም ሁለታችሁ ግን ያው በምንድን ነው ይባል በመርፌ ቀዳዳ ነው ያለፋችሁት በስንት ጭቅጭቅ በስንት እንትና ያላችሁ ፓስት ኤክስፒሪየንሳችሁ ታይቶ ነው ወደዚህ የመጣ ነው እንጂ የሁለታችሁም ጥሩ ሆኖ አይደለም ሁለተኛው ዙር ላይ በደንብ ተጠንቅቃችሁ እንድትሰሩ ፈልጋለሁ የተሻለ ነገርም ማየት ፈልጋለሁ በዚህ ጉዳይ በጣም ዲቤት አድርገናል ግን መጨረሻ ላይ ፕሮፌሽናሊ ስንነጋገር መክብ ያቀረበው ሪዝኒንግ አሳምኖኛል ስለዚህ አክሴፕት አድርጌያለሁ ሁለታችሁም መክብ ብሎታል የናንተን ኮንቪንሲንግ አይደለም ግን ከያደሳ የተሻለ የሱ በጣም ወረዱ እናንተን እንድታልፋላችሁ ባህላችን አይፈቅድልንም ይኛ ባህል አይፈቅድልንም እንጂ ተነስቼ ይሄንን ሳይ ጋርቤጅ ውስጥ ከተዛሪ ደስ ይላል ለምሳሌ ስታለማ እሸልማለሁ አይደል ስታጠፋም ደግሞ ፔን ማወቅ ይችላልለት ሁሉ ጊዜም ሼፍ ማለት ግባት ተሰጥቶት ምግብን ሳህን ላይ የሚያስቀምጠው ማለት ነው የሚበላ ነገር something delivery recipe አልሰጠናችሁ ማለት ስለዚህ አይዲያው እሱ ነው ኦኬ ወደፊት ራሳችሁን ይዛችሁ መሄድ ያለባችሁ በዚህ ሳቢ ውስጥ አድርጋችሁን ራሳችሁን ይዛችሁ መሄድ ያለባችሁ ሪሲፒ ማጥናት ሳይሆን ሪሲፒ ክሬት ማድረግ ምግብ መስራት ከግብአቶች something ኦኬ ስለዚህ ምን ይፈልጋል ለኮምፕሊመንት ምግቦች አንዱ ከየትኛው ጋር ኮምፕሊመንት ያደርጋል ይሄን ባደርግበት ፕሌዚንግ የሆነ ኮንትራስት መፍጠር ይችላል ምናምን የሚለው ነገር ሲረጅም ጊዜ ኤክስፒሪየንስ ሊሆን ይችላል ይሄ ብቻ አይደለም ሁላችሁም ላይ ያየሁት ነገር ምንድነው እስካሁን ድረስ በሄዳችሁበት ኤክስፒሪየንስና ባወቃችሁስ ልክ ብቻ ነው ተወሰናችኋል ኑድል ሲባል ሲርፍራይ ሶሴ ሲባል የሚከተፍ ነው ይህን ብቻ ነው ያስተዋላችሁ ያላችሁት ማለት ለዚህ ሞሮፍ እንደማታነቡ ሞሮፍ ራሳችሁን የተለያዩ አሁን ብዙ አክሰስ አለ ብዙ ዌብሳይቶች አሉ ብዙ ቻናሎች አሉ በየቀኑ የተወሰነ የተወሰነ ነገር ብታዩ አንዳንድ ነገሮችን ራሳችሁ በምሰሩበት ቦታ ኤክሰርሳይዝ ብታደርጉ ራሳችሁ ላይ አድ የምታደርጉት የምትጨምሯቸው ብዙ ነገሮች አሉ ስለዚህ ሰው ራሱን በዚህ መጠልክ ያዘጋጀ ሰው ቢያንስ ካንዳችሁ የተለየ ነገር ለና አይችል ነበር ኦኬ በጣም ሪዋርዲንግ የሆነ ነው ይሄ ኢንዱስትሪ ነገ የናንተ ነው ይሄ ቦታ ኦኬ ስለዚህ ኢን ዲፈረንት ዌይ የተለየ ፕሮዳክት መፍጠር የሚያስችል ወቀት ይኖራችኋል ወደፊትና እኔ በዛ አይነት ነው በዛ እይታ ነው የማየውና
you guys still are young በጣም ረጅም ዘመን መሄድ ይችላልላችሁ ለዚህ wake up thank you ዛሬ አልሳካም ተብሎ ያደሳ ግዴ 2016 አንዱን ደስታውን ድሉን አንዱን ደግሞ አልሳካም የሚለውን ነገር ውጤት ወስደናል ለወደፊቱ የሚጠቅምህና ገንብ ይሆን አስተያየት ደግሞ ዳኞቹ ለግሰዋል እና ግዴ በጣም ያዘንን ፍቃዱና ጸጋዬ ይያጨበጨበን ያደሳኑ ሸኛለን ማለት ነው ለማማም ክለውን ግን ያልሰረስኩልኝ ሁለታችሁ ግባቶቻችሁን ለማየት ደግሞ ቦታ ቦታችሁን ትይዛላችሁ ማለት ነው እንግዲህ ተወዳዳሪዎች ቦታ ቦታቸውን ይዟል ፍቃዱም ጸጋዬም ያሁኑ ውድድር የ2016 የምርጥ ገበታ የመጨረሻው ውድድር የመጨረሻው ዙር ነው ሁለተኛው ዙር የተሰጣችሁ እንግዲህ በጣም በጣም በጥንቃቄ እንድትሰሩ የሚያደርግ አስተያየት ነው ተዘጋጅታችሁ ዳኞችን የሚያሳምን እናንተንም ሙያችሁንም የሚመጥን ነገር እንድትሰሩ አደራ ያልኩኝ ግባቶቻችሁን ለማየት ሰዎቻችሁ ክፈቱ የተሰጣችሁም ግባት ስኳር ድንች መሽሩም ወይንም እንጉዳይ ሰሊጥ ዋይት ፊሽ ወይንም ነጫሳ እንዲሁም ደግሞ ያክሪ አተር ወተት ነው ተጨማሪ ግባት የምትፈልጉ ከሆነ መደርደሪያ ላይ አትክልት ፍራፍሬ ቅመማ ቅመም ፍሪጅ ውስጥ አሳ ዶሮ ወተት የወተት ተዋጽኦ ቺስ ሁሉም ተጨማሪ ግባት የምትፈልጉ ከሆነ እንደመጀመሪያው ዙር አለ የምንሰጣችሁ 25 ደቂቃ ነው የምትሰሩት አሁንም ደጋሚ አራት ገበታ ነው ሶስቱ ለዳኞች አንዱ ለካሜራ አምስ ደቂቃው አሁን መቁጠር ጀምሯል ዛሬ ያው እንግዲህ የምርጡ ገበታ በጀት መዝጊያ ያው ከሰጣችሁ ደቂቃ ከ25 ደቂቃው አምስቱን ተጠቅማችሁ የቀራችሁ 20 ደቂቃ ነው ያደሳም እንግዲህ ከመጀመሪያው ዙር ቢሰናበትም በቁጭት እጁን የደቃ ቁጭ ብሎ እያየ ነው እንግዲህ 10 ደቂቃ ተጠቅማችሁ 15 ደቂቃ ከ30 ሰከንድ ቀርቷችሁ አጅት ተወዳዳሪዎች ከሰጣችሁ 25 ደቂቃ 15ቱን ተጠቅማችሁ የቀራችሁ 10 ደቂቃ ነው።
ተወዳዳሪዎች ደቂቃችሁ ይሄደ ይቀራችሁ 7 ደቂቃ ነው። ስድስት ደቂቃ የቀረው ፍቃዱ ገበታዎቹን መደርደር ጀምሯል። አራቱንም ገበታዎች ደርድሯል። አራት ደቂቃ ቀርቷቸዋል። የመጨረሻ አራት ደቂቃ ሁለት ደቂቃ ቀርቷቸዋል። አንድ ደቂቃ ከ30 ሰከንድ አንድ ደቂቃ ከ20 ሰከንድ የቀረው ፍቃዱ ገበታውን ተጠቅቀዋል። ፍቃዱ ካምባላ ገበታውን ከታይቻለም እንዳሁን ወራቀ ብለ ማየት ይችላል። ሰብሽ ምላግዘ አረረረረ ምላግዘ ብሎ መጥቷል። ያው ይሄን ተበሰይን ከተፍ ብሎ አንድ ደቂቃ ነው የቀረ ጸገይ ከከበደ ላግዘ ይያለ ወይኑ ድድሩ የግሩፕ አይደለም የተናጠል ነው። ሃያ ሰከንድ 10 ሰከንድ 9 8 7 6 5 5 እየቀረ እሺ ፍቃዱ እንዴ ነበር ወድር? ቆንጆ ነበር ጥሩ ነበር ጥሩ ነበር። የመጀመሪያውን አይነት ስትራቴጂ ነው ተጠቀምከው አንተ እንደገባኝ ከሆነ ድንችን አስቀምጣት ነው። አያሁን የሚነግረኝ ነገር አለ አይደለ? ከኔ ሳህን ላይ ድንችን ከወሰደ እንትን አሁን ስቴሽንን በተሻለ ሁኔታ ኦርጋናይዝድ ሆነ ይዘሃው አላለው ከመጀመሪያው እንትን በርግጥ አሁን ተሰጣችሁ የግብአት አይነት በራሱ ቅልብጭ ያለና በራሱ መስመር የሚያስዝ ሆኖ ግን ይሄኛውም ትሪክ አለው የራሱ። ያው በተለይ ዋይት ፊሽ ሰዓት በጣም ሴንሲቲቭ ነው የሚፈልጋቸው ጥንቃቄዎች አሉ። ድንችህን ሲምፕሊን የጠበስከው አይ ቲንክ ሶያ ሚልክ ውስጥ ትንሽ ዲፕ አድርጋ ነው የጠበስከው ያለው። የሚገርም ፍሌቨር ይዞ ወጥቷል ያለው። ክሪስፒነስም ጥሩ ነው ቆንጆ ወጥቷል። ማለት እንዲህ መጀመሪያ ስናየው እንደዚህ ወጣል ብለን አልገመትንም ነበር። so sweet potato ጥሩ ሆኖ ወጥቷል። ከዛ ወደ አሳ ስንመጣ አሳ ለምን እንደሆነ አላቅም ሳልቲ ነገር ሳልቲነስ በጣም ተሰምቶኛል ያለው። እኔ በአበሳሰል ደረጃ ጥሩ በስሏል ያለው ውስጡም ጥሩ በስሏል ተበስሏል ያለው። ሶሱ ላይ ግን ዳውታለኝ። ሶሱ ምንም አንደኛ የሆነ ዱቄት የሚል ነገር አለው ኩክድ አይደለም። አድም ያደረገልህ ያን ያህል አድ ያደረገልህ ጣም የለም። አሳው ደግሞ ትንሽ ሳልቲነስ አይ ዶንት ኖ ማሪኔት ያረከበት ነገር በስቶ የሶያ ሶስ ተጠቅማል ኦር አይ ዶንት ኖ የሱ ሳልቲነሱ በጣም ይስማል ያለው። ሲሳሙ መጨረሻ ላይ ነው ያደረከው ያለው ትንሽ ሲሳሙ ወይም ሳብ ታረጋው አድርጋው ግን እንትኑን ያን ያልጉልት ብሎ ኤነርጂ ይዞ አልወጣም ያለው። እንዳጠቃላይ ግን በተለይ ወንጀመራ ከነበረው አንጻር በጣም የተሻለ ዲሽ ቀርቧል ያለው። ድንቹ እንደተባለው አሪፍ ነው ጥሩ እንትን ነው ያወጣው። ሌላው ምንድነው አሳው ላይ ማርኔት ስታደርግ ማርኔሽኑን ብዙ የወሰደው ነገር የለም ሳልቲነቱ ነው ሞር ኦፍ የወጣውና ማርኔት ስታደርገው ላይክ የአሳውንም ጣም በደንብ ጉልቶ እንዲወጣ እንድንለው የሚያደርግ ነገር አይደለም። ሞር ኦፍ የሚወጣው ምንድነው ከላይ ያደረከው የጨው እንትን ዶሚኔት አድርጎታል። ሌላው ፕሌቲንግ ላይ እስ በቃ ምንም ኮምቢኔሽን የለውም። ሁሉም ነገር ነጭ ነው። ሳህኑ ነጭ ነው፣ አሳው ነጭ ነው ምናምን ነገርና ላይክ የተለየ ከለር በትፈጥርለት ኮምቢኔሽኑ pop up የሚያደርግ አይንን በደንብ የሚይዝ ግሊተር የሚያደርግ ቢሆን ኖሮ which was very fine። ለምሳሌ ስፒናች ነበር እዚህ ጋር ወይ ጎመን እነሱን ብታደርጋቸው ከስር ማለት የሚፈጥረው ኮምቢኔሽን የበለጠ ጥሩ ይታን ይፈጥርልህ ነበር። የሰራበት መንገድ ጥሩ ነው በፕላን ደረጃ ማለት ነው። ለኔ እንትነህ ዌስት ሆኗል ባይኑ ሶያ ሚልክህ ዌስት ሆኗል። ምክንያቱም ድንቹን ማርኔት ያረከው ነገር
ዲፍራይ ሲደረግ ዘይቱ እንዳለ ይዞት የሚጠፋው ያው የስኳር ድንቹ መጠበሱ ጥሩ ጣዕም ሰጥቷል እና ሶስ ላይ ሶስ አለለው ይሄ ሶስ ከተባለ የፍሰት መጠን ሊኖር ይገባል ኮንሲስተንሲ ከዛ ባለፈ አሁን ደግሞ ባሁን ነው ሪሰንትሊ ባለው ኩኪንግ እንትን ሶስ ላይ ዱቄት መጨመር ቀርቷል አይደል ስለዚህ ምን ሰራው ምንድን ነው በሪዳክሽን ሪዳክሽን ማለት ከብዙ ሶስ እያን ተከተ ካምጥተ ራይት ቴክስቸር እንዲኖረው ምክንያቱም ዘ ሞር ዱቄት በጨመር ቁጥር ቴክኒንግ እንትኑ እየጨመረ ስለሚሄድ ላምፕ የሆነ እንደዚህ አይነት ነገር ይዞል ይመጣል ከዛ የጨው ፕሮሞሽን ነው ይመስለው ምክንያቱም ሶስ በጣም ሶልቲ ነው እሱ ላይ በተሰራበት አሪፍ ነበረ መሾምህን በዚህ መልክ ከመታወጣው ፒውሬ በደንብ ተፈሽቶ እንትን ቢል አሪፍ ነበረ ሎሚ ስታወጣ ከነፍሬው እንግዳ መብላት ነው ስራው ፍሬ ማውጣት ምናምን የኛ ስራ ነው ይላል ከዛ አቆራረጥ ደግሞ በዚህ በቁመቱ አርገ ጀስት እንድትጨመቀ አሪፍ አርገ ብታወጣ አሪፍ ነው እሱ ዳኞች ከሰጡን አስተያየት አንፃር ያው 50 50 ነው ውድድር ነኝ ነበር እንዴት ነበር ያየው ጥሩ ነበር በደንብ ቻሌንጅ አድርጎኛል ሁለታችሁም ስቴሽን አያያዛችሁ ክሊን አደረጋችሁ ሚዛን ፕላስ ኦርጋናይዝ አደረጋችሁ ፍሰቱ ምናምን በጣም አሪፍ ነው which is very good ግን ቅድም ያደረከው ላይክ መጀመሪያ በወረቀት ጽፈህ ያልካቸው ነገሮች ሁለተኛው ላይ አንደገብኩ ሁሉ ጊዜ እንደ ለማድ ወይንም እንደ ራስህ የራስህ የሆነ ነገር እንደሆነ ምናቀበት ነገር ቢኖርን ሙድድር አለ ያው በመጀመሪያ ይዘህ የመጣኸውን ነገር አሁን ብታስቀጥለው ሁሉ ጊዜ ሲሰራ ፕላን እያደረገ ነው ምናምን የሚለው ነገር ሁሉ ጊዜ ይመጣልና ይሄ ለሌሎችም ጥሩ ልምድ ሆኖ ሊቀጥል የሚችል ነገር ነው ወደ ፕሮዳክቱ ስንመጣ ሰው አጠባበሱ which is good ፕሮፐርሊ ማርኔት ተደርጓል ስታበስልም ማርኔት ባደረክበት ነገር ጋር ከክሬም ከወተቱ ጋር አንድ ላይ ስታበስለው የነበረው የሱም ጣም በደንብ ወስዶታል ሶልት አደራረግም ሲዝን አደራረጉ አሚን ለኔ which is very good መሽሩሙም ከክሬሙ ጋር ጁስ ላደረከው አሚን ከወተቱ ጋር ከተሰራው ሶስ ጋር አሪፍ ነው ግን ስቲል አሁንም መሽሩሙ ምንድነው ሲበላ እንትን ይላል ሃርድ ነውና እንደ ፍቅ እንዳልነው ብሌንድድ ቢደረግ እና ሪዱስ ብናደርገው ኖሮ የበለጠ ጥሩ ነገርን መፍጠር ይችላል እዚህ ጋር ፒውሬ እስኩድ አክቹሊ ግን ከጋኛው ስላለ ክሬም ሶስ መሽሩም ክሬም ሶስ ስላለ እዚህ ጋር ፑሬው ብዙም አስፈላጊ ነው ብዬ አላሰብም ብዙም አልገባኝም ለምን እንደሆነ ሌላው ሳላድ ከጎን አቅርበሃል ከሳላድ ውጪ ሌሎች ምርጫዎች ቢሆኑ ኖሮ ምክንያቱም ይሄን ነገር በደንብ ሊያጎላል የሚችል እሱን ከስራ አድርገው ምናምን ነገር ይሄን ላይ ወላይ በታደርግና ሶሱን ላይ ወላይ ስፕሪድ አድርገው ምናምን ነገር ቢሆን ኖሮ ፕሬዘንቴሽኑ የበለጠ ጥሩ ይሆን ነበር ብዬ አስባለሁ ያ በሐሳብ ደረጃ ጥሩ ነው የፒዩሪየም ቴክስቸር አሪፍ ነው በጣም ስሙዝነሱ ክሬሚነሱ ምናምን አሪፍ ነው ያለው ግን ነጭ ሆነ አሁንም ቢሆን አትሊስ ሌላ ነገር የሆነ ፐርስሊ ስፒናች ምናን አርጋ አንድ ላይ ፒዩሬ ብታረገው ሞር ኦፍ ያወጣላል አይዘር እዚህ ጋር የሰራውን ነገር ሌላ ከለር ብትሰጠው ሞር ኢናንስ ያረጋል እና ሳላድህ እንደተባለው በዚህ መልክ ባታቀርበው ደስ ይለኝ ነበር እንደ ፎርም ኦፍ ሳልሳ አፕል ፖቴቶ ቶሜቶ ዳይስ አርጋቸው ሁሉንም እዚሁ ላይ ከፊሹ ጋር አንድ ሳይድ ላይ ወይ ኦን ዘ ቶፕ ብታረገው አሪፍ ይሆን ነበር ኦቨርኦል እዛ ጋር ኩኪ ያረክበት ቴብል ማኔጅመንት ምናምን ጥሩ ነው ያለው ጨው ግን አንተም ጋር ሞዴሬት ብታረገው የኔ ተጠራጥሬ ከማቴዎስ እጄ ቀመስኩኝ ስቲል እንትን አለው ሌላው ድሬሲንግ ስትሰራ እዛው ላይ የተነሰነሰ አይሰራም ድሬሲንግ ኦን ዘ ሳይድ በቦል ተደርጎ ነው መሰራት ያለበት ለላይ ላይ የነሰነስክ በታሪክ አይሰራም እንግዲህ በአንጻራዊነት ከመጀመሪያው ራውንድ በአንጻራዊነት ይሻለ ቢሆንም ግን ያው ዋው የሚያስብል ፕሌት ማግኘት አልቻለም ዛሬ ቴብል አያያዝ ጥሩ ነው ማሽሩሙን በከራመላይዝ ዶኒን አይነት አድርገ ፍሌቨር ለመፍጠር ትሞክር ነበር አይነበረ መጀመሪያ ሶቲ አድርገ ከዛ ክሪም እና በተር ሬዲዩስ አድርገ ሶስ ለመስራት ያው ያን ፍሌቨር አግኝተ ነዋል ያለ ነው በጣም ደረጃ ሲሳሙ ክረስትድ አድርገው ለተወሰነ ሰዓት ማሪኔት አድርገው በህርብ ምናምን አቆይተው ነበረ መለከት ነበረ እና ኦፍኮርስ የፈለግከውን ክረስት ፈጥሮልሃል ያለ ጨው ለእኔ አም ፋይን እንደንተናም በጣም ሳልቲ ባይሆንም ግን የሆነ የሚሰማ ነገር አለው ፕላስ መጥበሻ ላይ ደግሞ አድርገ ደግሞ እዛ ላይ አብረ ከሶስ ጋራ ትንሽ ሰዓት እንትማረተ የሆነ ኤክስትራ ፍሌቨር ሰጥቶታል ያለው ግን ከዚህ በላይ መሰጥ ይችላል ነበር
የዳኞቹ አስተያየት በጣም ጥሩ ነበር ማለት ከዚህ በለጠ መስራት እንደምችል እንደነበር ተነግሮኛል ከሰሞት አስተያየት ማሽነፍ መስለኛል ውጤት ይዘን ተመልሰን መተናል እንግዲህ የመጨረሻው ውጤት ነው የሁለተኛው ዙር የመጨረሻው ውጤት ሶስተኛ ዙር የለም ድጋሚ በተጠሩት ሼፎች መካከለ የተካሄደው የመጨረሻው ዙር ውድድር ዳኞች በጣም በጥብቅ ክትትል ነበር ሲያዩ ነበርው ከዛ በኋላ ደግሞ ጥብቅ የሆነ ሙያዊ ምክራቸውንና አስተያየታቸውን ለሁለቱም ሼፎች ለፍቃዱም ለጸጋየም ሰጥተዋቸዋል እናንተም ደግሞ ቤታችሁ ቁጭ ብላችሁ ስትከታተሉ ነበርው ጥሩ ገንቢ ትምህርት እንዳገኛችሁበት ተስፋ አለኝ የዛሬው በሼፎቹ መካከለ የተካሄደው የመጨረሻው ዙር ውድድር ውጤት እዚህ ተቀምጧል እነንም አቀዋለሁ ሲነጋገሩ ሰምቻለሁ መጀመሪያ ዙር ላይ ሲከፈት ያደሳ ምግብ ስለነበረ ሄዷል አሁን ሲከፈት ገበታው ላይ ምግብ ካለ የዛ ምግብ ባለቤት የሆነው ሼፍ አሸናፊ ነው ውጤቱን ለማየት አንድ ሁለት ዳኞች ገምቱ አትባሉም ታውቁታላችሁ የዛሬው ድጋሚ በተጠሩት ቢላ ወስደው ደግሞ ዛሬ ድጋሚ የሚመጡ የተሻለ ነገር ያሳዩናል ተብለው በተጠሩት ሼፎች መካከለ በተካሄደው ውድድር በመጀመሪያው ዙር ያደሳ ተሰናብቶ በሁለተኛው ዙር ደግሞ አሸናፊ እንደናቀ ነው ውጤቱን ለማየት ተሰብስበናል በመጀመሪያው ዙር ያደሳ ተሰናብቶ በሁለተኛው ዙር ደግሞ አሸናፊ እንደናቀ ነው ውጤቱን ለማየት ተሰብስበናል ይገርማሽ thank you ያው እንግዲህ የዚህ ውድድር አሸናፊ ነው እንኳን ደስ አለ ፍቄም በጣም በጣም የፍቄ ፌዝ የሱ ጥራት ነው አንተንም የበለጠ እንድትሆን ያደረገህና ሁለታችሁ ማሸናፊዎች ናችሁ ግን ያው ማወዳደርና ማበላለጥ የግድ ስላስፈልገና የውድድር መንፈስ ስለሆነ አንድ ሰው መምረጥ የግድ ሆኗል ስለዚህ ጸጋይን መርጠናል በተረፈ ቅድም ያልንህ ኮመንቶች እንዳሉ ሆነው ኩኪንግ ማለት ሁልጊዜ ራስን አፕዴት ማድረግ ነው የሚቆም ነገር አይደለም ሁልጊዜም ኩኪንግ አቃለው አይባልም አንድ ሺህ ጊዜ ስቴክ ብትጠብስ አንድ ሺህ አንደኛው ላይ ሌላ ኤክስፒሪየንስ ስለዚህ ኦልዌስ ኪፕ አፕ ገና መጀመሪያ እንትን ላይ ነው ያለው ካሪየርህ ላይ ነው ያለው ነው ስለዚህ ዛሬ ላይ ቆመህ ነገን የምትታይ ዛሬ ነገ መትሰራ ሰው መሆን መቻል ይኖርብሃል ምክንያቱም ነገ አንተ ነህ እንግዲህ ዛሬ ሁለት አይነት ስሜት ውስጥ ነኝ ያለሁት አንድ ሶስተኛ ደግሞ ራስን የቻለ ሌላ ስሜት አለ ከዚህ በላይ ኤክሴል እንድታደርጉ ፈልጋለሁ እንደ ባለሙያ ሌላ ባለሙያስ ኤክሴል ያረገ የሚሄድ ባለሙያ ሲወጣለት ነው ሞር ደስ የሚለው ላክሊ ልበለው ጸጋይ አሸንፈሃል ያለው ኮንግራቹሌሽን ቱ ዳት ነገር ግን አትቆሙ አሁን ዛሬ ያያችሁት ነገር ምንድነው ያደሳም ያየው ነገር ቢኖር ምንድነው ቆማችሁ የሆነ ቦታ ላይ ቆማችሁ ስለዚህ መጨመር ይተበቀባችኋል ማለት ነው ሁልጊዜ ኤክሰለንስን ይያሰባችሁ መስራት መቻል አለባችሁ ቢቻላችሁ ሜንተር ሊያረጋችሁ የሚችሉ ከናንተ በእውቀት በልምድ የተሻለ ሰዎች ካላችሁ ሰዎች ጋር አስሩ ብዙ ጊዜ አሁን እዚህ ከተማ ውስጥ ተለምዷል እኛ ሀገር ውስጥ አብዛኛው ተለምደ ነገር ጥቂት ጊዜ ከሰሩ በኋላ በቃ ሄድ ሼፍ ነን በቅተናል ብለው ያስቡና ከዛ በላይ መሄድ እየቻሉ ፖቴንሻል አቅም ያላቸው እዛ ጋር አስተካክ አድርገው ቆማሉና አደረ አስተካክ እንዳታደርጉ ነው ማለት የምፈልገው ዛሬ በጣም ደስ ያለኝ ምናልባት ይሄን ሙያ ካወቅኩበት ጊዜ ጀምሮ ወይም እዚህ ሙያ ውስጥ ወደንብ ከገባሁበት ጊዜ ጀምሮ ጸሎቴ የሆነው ነገር አንድ ነገርን በማይቴ ደስ ብሎኛል ምንድነው እሱ እርስ በርሳችን ባለሙያዎች ያለመቀባበል ነገር ነበር ዛሬ ግን በሁለቱ ወንድሞች መካከል ዴሞንስትሬት የተደረገው ነገር ለብዙ ባለሙያዎች ይሄን ፕሮግራም ለሚያዩ ባለሙያዎች ትልቅ ምሳሌ ሆናሉ ይያስባሉ ኢትዮጵያ ውስጥ ያልተለመደ አንድ ነገር አለ ሰው ካለፈ በኋላ ነው የሚመሰገነው ስለዚህ አንተ አስተምርህኛል አንተ ኩባት ኖርኮ ከዚህ ማስት ኩል ወጣት ለጥቂት ነው ያተረፍከኝ ሲል ለኔ መስማቴን ያንን ደግሞ የዛ ነገር መስክር መሆኔ ወንድሜም ዳዊት ደግሞ ከድሮ ጀምሮ አብረን ሰርተናል ያለነው ብዙ ታለንቶች ብዙ ብቃቶች አሉት አንድ ነገር ሲሪየስ ነው ይዞ የሚሰራው
ሶ ያንን ደግሞ ትራንስፈር ማድረጉ ደግሞ ትራንስፈር ባደረገለት ሰው ሲመሰከር ዊትነስ ማድረጌ ለኔ ምናልባት የጸሎት ይመልስ ነው ብዬ ስለዚህ በዚህ ሙያ ውስጥ የሚያለ ሰው በዚህ ሙያ ውስጥ የሌለ ሰው እንዲ ነው የሚታደገው አንዱ አመሰግናለሁ ይላል አንዱ ፑሽ ሲያደርግ ያኛው ደግሞ ፑሽ ሲያደርግ እኔ ዛሬ ላይ ቆሜ ከሼፍ ዳዊት የምማረው ብዙ ነገር አለ ከሼፍ መክብብ የምማረው ብዙ ነገር አለ ሊደር ስትሆን ሁሉ ጊዜ a good leader is a good learner ይባላል ጥሩ መሪ ጥሩ ተማሪ ነው ሁሉ ጊዜም እየተማረ ነው የሚሄደው ስለዚህ ትልቅ ነገር ዲሞንስትሬት አድርጋቸዋል እግዚአብሔር ይባርክ ኮንግራቹሌሽን ግን ባታሳምነኝም እንደ ሞሪኒዮ ቡድን ማለት ነው ሳይጫወት የሚያሸንፍ ቡድን አለ እንደዛ ሆነ ነው ያሸነፍከውና ያ ውጤቱ ስለመጣ እንትኑ ብለናል ግን እንዳትቆም የመቆማችሁ ውጤት መሰለኝ ቀድሙ ኦቨር ኮንፊደንስ ፓፍዳፕ የኮፈሳልና በኋላ ኮመኮፈስ ደግሞ ያ ይጣላል መልሶና እንዳትቆም ፕሌቲንግ ላይ በጣም መስራት አለባችሁ ኢንግሪዲየንቶቹን እንዴት ነው ባላንስ አድርገን አንዱ ካንዱ ጋር እንዴት ነው የሚሄደው ፕሬዘንቴሽን ጋር እንዴት ባወጣው ጥሩ ይመጣል ምናን የሚለው ነገር እሱ ላይ መስራት አለብህ ከዛ ደግሞ ሳይድ ላይ መቀመጥ ያለባቸው ምግቦች ምንድናቸው ምን አይነት ምግቦች ናቸው እንደዚህ በሳይድ ቦል መውጣት ያለባቸው ምናን የሚለው ነገር በደንብ እንተንካልክ አቅመዋለ መሮጥ ይችላል ወደ ላይ መስፈንጠርም ይችላል ለሁለታችሁም ነው ይሄ ዴቭ በጣም አመሰግናለሁ አሁንም አልወጣልኝምና ሶሪ በጣም ግዚዮስ አሁንም አሸለመማ አይ በቃ ይለኛል አልወጣልኝም ስትል ሸለማት አመስግን አንተም ልትጋራኝ ነው ያልተነገረለት ሼፍ ነውና ከዚህ በላይ ሊነገርለት ከዚህ በላይ ሊመሰገን ይገባል ኢንዱስትሪው ላይ ላበረከተው ነገር ማለት ነው እንደናንተ አይነት በጣም ብዙ ከብዙ አመት ማለት ነው ትምርት ቤት ላይ ሆኖ ሲያመርት ነበርና ከጀርባ ሆኖ ብዙ ኢንዱስትሪ ላይ ደገፈ ሰው ነውና አንድ ይሁላችሁን በጣም በመጀመሪያ በድጋሚ ስላሸነፍ በጣም ደስ ብሎኛል ማለት ከዚህ የበለጠ መስራት ይችላልልኝ አምናለሁኝ አቃለሁኝ እድሉን አግኝቼ ወደፊት ያለውበትን ደረጃ ማሳይ መስለኛል ይሄ የተማርኳቸው ትምርቶች ብዙ አሉ ይሄ የሚያቆመኝ አይነት ነገር አይደለም ከዚህ በፊት ስታበረታቱኝ በገኛችሁኝ ቦታ ላይ አድናቆታችሁን ስትሰጡኝ ስለነበራችሁ ሰዎች አመሰግናለሁኝ እንዳያችሁት የዛሬው ውድድር ሞቅ ያለ ነበር በደንብ ባንረከበትም ዛሬ ግን 2016 የመጨረሻው ውድድር ይህንን ይመስል ነበር በሚቀጥለው አመት 2017 የመጀመሪያው ሳምንት ደግሞ ድምቅ ያለ ብርቱ ተወዳዳሪዎችን ይዘንላችሁ ወደናንተ እንመጣለን ምርጡ ገበታ አሁንም ማስተማሩን ይቀጥላል ይህን ፕሮግራም ስመራላችሁ ነበርኩት ሼፍ ሄኖክ ነኝ ቸርን ሰንብቱ